ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮቻችን ይህ የዕለቱ ሐሙስ ሰኔ 9 ቀን 2014 ዓ.ም ምረት የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎችን ጠቆምና አድርጋችሁ የኢትዮጵያ መከላከያ ሰራዊት እግረኛ ተዋጊውን የሚያገዘው ኃይል ዝግጅቱን ጨርሶ አስተማማኝ ቁመና ላይ መሆኑን በዛሬው ዕለት አሳወቀ። ይህ ኃይል እግረኛው ጦር ሲዋጋ እየደመሰሰ የሚያጸዳ መሆኑን የገለጹት ከፍተኛ ጀነራሉ ከወደ መቀሌ ላለው የጦርነት ከበሮ ድለቃም ዝግጁ መሆናቸውን ያመለከቱትም ዜናችን በዝርዝር ይዞታል፣ ሰሙታላችሁ። በአንድ ጎን ድርድር ያለ በሌላ ጎን ደግሞ ለኢትዮጵያ መጥፊያ ስለት የሚስለው ህዋት በሚመራት ትግራይ ላይ ለሰባይ ድጋፍ ወደ ትግራይ ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ አለመመለሳቸውን ሲገልጹ፣ አንድ ከፍተኛ ውጭ ዲፕሎማት ደግሞ ለኢትዮጵያ መንግስት የህዋትን አደገኛ ሴራ አጋልጠዋል። ህዋትን ጠንቅቀው የሚያውቁት እኚህ ዲፕሎማት ለአራት ኪሎ መንግስት ተጠንቀቅ ሲሉ ያሾለኩት መረጃ ሳይውል ሳያድር ነው ዛሬ አህዱ ብሎ ከወደ መቀሌ ተሰማው። ምንድነው የሚለውን ጨምሮ ትሰሙታላችሁ። ህወሓት አሜሪካን የሚያስቆጣ የአቋም ለውጥ አድርጎ ተገኘ። ህወሓት አሜሪካ የምትዘውረው የምዕራቡ ኃይል ከሩሲያ ጎን ቆመሻል በሚል ጥርስ ከነከሰባትና ከጠቅላይ ሚኒስትር አብይ አህመድ ጋር ጥብቅ ወዳጅነት ካላት አገር ደጅ አንድ ነገር ፈልጎ መገኘቱን ነው በመሪው ደብረ ጽዮን በኩል የታወቀው። ማናት ይች አገር? ህወሓትስ ምን ፈልጎ ሄደ የሚለውን የህወሓትን አስገራሚውን የጨነቀለት የአቋም ለውጥ መረጃ በዜናችን በዝርዝር አካተን ይዘነዋል። የህወሓቱ ኮሜዲያኑ ስታሊን ከቲኤምኤች መልቀቁ እንደ ዜና በሚነገርባት ኢትዮጵያችን ላይ ነዳጅ ማምረት የሚችል ቴክኖሎጂ የሰሩ የዩኒቨርሲቲ ተማሪዎች ግን ቁም ነገር ይዘናል ሲሉ አስገራሚ የነዳጅ ማምረቻ ፈጠራቸውን ዛሬ አስተዋውቀዋል። ይበል በርቱ ስንል ስታሊንን ጣል አድርገን ብርቅዮቻችንን አንስተን እኛም በዜናችን አካተን ይዘናቸዋል። ዛሬ በኢትዮጵያ የአርቲስት የለም በድሉ የችሎት ውሎ ከፍተኛ መነጋገሪያ ጉዳይ ሆኖ ውሏል። ሀገር አማን ብላ ኑሯን የምትመራው አርቲስት የለም በድሎ በቁም የገደላትን ተጠርጣሪ ዛሬ ፍርድ ቤት ገትረዋለች። ለምን? በችሎት ውስጥ ምን ተሰማ የሚለውን ዜናችን ይመልስልናል። በሌላ አጠር ያለ ዜና ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ለምክር ቤቶች በሰጡት ማብራሪያ ላይ ዳኞችን መተቸታቸውን ተከትሎ የአማራ ክልል ፍርድ ቤት ዳኞች ማህበር ተቃውሞውን አሰምቷል። በደብዳቤው መሰረትም ጠቅላይ ሚኒስትሩ ዳኞችን ጀምለው ስም ማጥፋታቸው ተገቢ አይደለም ሲል ነው ማስተካከያ ይደረግበት አሊያም ደግሞ ጠቅላይ ሚኒስትሩ ይቅርታ እንዲጠይቁ ሲል በደብዳቤ የጠየቀው። በውጭ መረጃችን ሩሲያና ቻይና ዛሬ መላው ምዕራቢያን ያንቀጠቀጠ ነገር እኩል ነው ያሰሙትም። ሩሲያ በፑቲን ቃል አቀባይ በኩል እንዲህ ያለችው፣ ሩሲያ ጠጠር ወዳለው ከአሜሪካ ጋር ወደ ለየለት ጦርነት ለመግባት ከጫፍ ደርሰናል ሲሉ፣ ቻይና ደግሞ እጅግ አውዳሚ በሆነው በአንዴ 112 ሚሳኤል የሚለቀው ግዙፉን የጦር መርከቧን ይዛ በጃፓን ባህር ላይ አጥለቅላቂ የጦር ልምምድ ማድረጓን ያሳወቀችው። እነዚህን ጨምሮ ከአገር ቤት እስከ ባህር ማዶ ያሉ የተመረጡ ዜናዎቻችንን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የኢትዮጵያ መከላከያ ሰራዊት እግረኛ ተዋጊውን የሚያግዝ ኃይል ዝግጅቱን ጨርሶ አስተማማኝ ቁመና ላይ መሆኑን በዛሬው ዕለት አሳወቀ። ሜካናይዝድ ዳይሎ ለእግረኛ ተዋጊ የተኩስ ሽፋን የሚሰጥበት አስተማማኝ አቅም ፈጥሯል ሲሉ በማዕከላዊ እዝ የሚገኙ ከፍተኛ የሰራዊቱ አመራሮች በዛሬው ዕለት ገልጸዋል። በሁሉም እዝ ላይ የሚገኙ የሀገር መከላከያ ሰራዊት ኃይል ከማንኛውም ኃይል ለሚቃጡ ጥቃቶች ደምሳሽ ምላሽ ለመስጠት ዝግጅታቸውን አጠናቀው በጠንቀቅ መቆማቸው ነው በጦር ኃይል አዛዦች እና በክፍለ ጦር አዛዦች በኩል ከሰሞኑ እያስተዋወቁ ያሉትም። ዛሬ ደግሞ ማዕከላዊ እዝ ውስጥ ሜካናይዝድ ክፍሎ ለእግረኛ ተዋጊ ኃይል አስተማማኝ የተኩስ ድጋፍ በመስጠትና የሚያጋጥመውን የጠላት ኃይልም ደምስሶ በማለፍም የወገንን አሸናፊነት የሚያረጋግጥበትን ቁመና በስልጠና ፈጥሯል ሲሉ የሜካናይዝድ ክፍለ ጦር ዋና አዛዦ ብርጋዴር ጀኔራል ያሲን መሐመድ ገልጸዋል። አዛዡ እንዳሉት ከሆነ የመሳሪያ ምድብተኞች ተሽከርካሪዎችን ጭምር በማሽከርከር የተለያየ ባህሪ ያላቸውን መሳሪያዎችን መተኮስና በግዳጅ ላይ የሚያጋጥሙ ውከታዎችን ፈጥኖ የማስወገድ ለገብ ብቃት አላቸውን የተባሉት አሁን ደርሰዋል የተባለው ጦር በዙ የኮር ዋና አዛዥ የሆኑት ብርጋዴር ጀኔራል ተስፋዬ ረጋሳ በበኩላቸው የሰራዊቱ አመራር እርስ በርስ ተናቦ በመስራቱና በአባላቱ መካከል ያለውን ጠንካራ ጓዳዊ ዝምድና በመገንባትም ማንኛውንም ግዳጅ መፈጸም የሚያስችል አስተማማኝ የዝግጁነት ደረጃ ላይ ደርሰናል ሲሉን የገለጹትም አዛዡ አክለውም እንዳሉት
ከሆነ ሜካናይዝድ ቡርኖ የጠላት አንገትን በማስደፋትና ቆፍሮ የሚደበቅበትን ምሽግ በማፈራረስ ለግረኛ ተዋጊ ኃይላችን አስተማማኝ የተኩስ ድጋፍ የሚሰጥበትን ክህሎቱን ተላብሷል ሲሉ ነው አሁን ዝግጁ ነኝ ሲል ማዕከላዊ እዙ ያሳወቀው። የግረኛ ተዋጊ ኃይሉና የሜካናይዝድ ምድብተኛው ተቀናጅቶ በወሰደው ስልጠና የፈጠረው ሁለንተናዊ አቅም ተልእኮን ስኬታማ ያደርግለታል ያሉት ደግሞ የግረኛ ክፍለ ጦር ዋና አዛዥ የሆኑት ኮሎኔል አስናቀ አይተኖ ናቸው። ለከባድ መሳሪያ ምድብተኞች በየስራ ምድባቸው የተሰጠው ስልጠና በግዳጅ ወቅት ላይ እግረኛው ተዋጊ ግለቱን ጠብቆ ውጊያውን በበላይነት እንዲያጠናቅቅ የሚያስችል ነውም ሲሉ ነው የማዕከላዊ እዙን ዝግጁነት ያሳወቁትም። ይህን ተከትሎም በህወሓት በኩል ለሚመጣ ማንኛውም ማጥቃትም ምላሽ ሰጥቶ እስከ ወዲያኛው ለመደምሰስም ጦሩ መዘጋጀቱ ነው በየአካባቢው እየተገለጸ ያለው። ይህን ተከትሎም በትላንትናው ዕለት ሰሜን ምዕራብ እዝ ተዘጋጅቻለሁ ማለቱ የሚታወስ ነው። ለሰባይ ድጋፍ ወደ ትግራይ ከተጓዞ 3297 ተሽከርካሪዎች ውስጥ 1128 አለመመለሳቸው ሲገለጽ አንድ ከፍተኛ የውጭ ዲፕሎማት ደግሞ ለኢትዮጵያ መንግስት የህወሓትን አደገኛ ሴራ አጋልጠዋል። ሰባይ ድጋፍ ጭነው ወደ ትግራይ ከተጓዞ 3297 ተሽከርካሪዎች ውስጥ 1128 እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተሩ ደበበ ዘውዴ በትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ ሁኔታን አስመልክተው ለኢትዮጵያን ፕሬስ ድርጅት እንደገለጹት ከሆነ ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ አሁንም መቀጠሉን የተናገሩትም ከዚሁ ጋር በተገናኘ የኢትዮጵያን ጉዳይ በቅርበት የሚከታተሉና በኢትዮጵያ የፊንላንድ አምባሳደር የነበሩት ሲሞ ከኢትዮጵያ ዜና አገልግሎት ጋር መነበራቸው ቆይታ እንደገለጹት ከሆነ ህወሓት ለወታደራዊ ግጭቶች ረሃብን እንደ መሳሪያ የሚጠቀም ድርጅት መሆኑን አንስተው ህወሓት በ1980ዎቹ ሲያደርግ በነበረው የትጥቅ ትግል ወቅትም ይህንን ተግባር መፈጸሙን ያስታወሱትም። ይህ በእንዲህ ሳለ ነው የአደጋ ስጋት አመራር ኮሚሽኑ የህዝብ ግንኙነቱ በክልሉ 5.2 ሚሊዮን ወገኖች ድጋፍ እየተደረገላቸው እንደሚገኝ የገለጹት። እስካሁን ድረስ 3297 ከባድ ጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ ጭነው ቢሄዱም 1128 አለመመለሳቸውን ገልጸዋል። ባልተመለሱ ተሽከርካሪዎች ላይ የሚመለከተው አካል ክትትል የሚያደርግ ይሆናል ሲሉም ነው የገለጹትም። በተመሳሳይ ሁኔታ ግን ህወሓት አምና ላይም እንደዚሁ የገቡ ተሽከርካሪዎችን ሳይመለስ ቀርቶ በቀጣይም ወረራ መፈጸሙ ይታወሳል። ይህንን ያዩም አንዳንድ ሰዎች በፍጥነት ተሽከርካሪዎች መመለስ አለባቸው አሊያም ወደ ትግራይ በሚገቡ ተሽከርካሪዎች ላይ መንግስት አንድ አቋም መያዝ አለበት የሚሉ ድምጾች እየተሰሙ ነው። ይህ ብቻ አይደለም፣ ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራ መደረጉ ጉና መላክተው ይህም በአጋር አካላት አማካኝነት ለሰውና ሰብአዊ እርዳታ ጭነት ምልልስ የተደረገ ጉዞ እንደሆነ የገለጹትም። እንደ ደበበ ገለጻ ከሆነ እስካሁን ባለ ሁኔታ በጥሬ ገንዘብ ብቻ 2.1 ቢሊዮን ብር፣ 216.91 ኪሎ ግራም መድኃኒት እና 421.977 ኪሎ ግራም የተመጣጠነ ምግብ በአጋር ድርጅቶች አማካኝነት በአየር ትራንስፖርት ወደ መቀሌ መጓጓዙን ጠቅሰዋል። ቃላቸውን ለኢትዮጵያ ዜና አገልግሎት የሰጡት ህወሓትን ጠንቅቀ የሚያውቁት እኚው ዲፕሎማት ግን አሁንም ቢሆን ህወሓቶች ሴቶችን፣ ህፃናትና አዛውንቶችን ለመታደግ ወደ ትግራይ ክልል የሚላኩ ሰብአዊ እርዳታዎችን እየቀማ ነው ሲሉ ነው የገለጹትም። በወቅቱ በ1977 ዓ.ም በረሃብ በተጎዱ ወገኖች ስም ከተገኘ 100 ሚሊዮን ዶላር ውስጥም 95 በመቶ ለትጥቅ ትግሎ እንደዋለውን ያነሱትም ዲፕሎማቱ አክለውም የኢትዮጵያ መንግስት የተኩስ አቁም አውጆ ሰብአዊ እርዳታ ወደ ክልሉ እንዲገባ ማድረጎ ህወሓት የተዛባ መረጃ እንዳያሰራጭም አድርጎታል ሲሉ ነው የገለጹትም። ህወሓት ምግብ ብቻ ሳይሆን ከ1000 በላይ ተሽከርካሪዎችን ነዳጅና መድኃኒቶችን ጭምር ወስዶ ለተዋጊዎቹ መስጠቱና ለግጭት ማስፋፊያ መጠቀሙን ተናግረዋል። ይህ ብቻ ሳይሆን ህወሓት ሁሌ ራሱንና የትግራይ ህዝብን ተበደ የሚያስመስል ፕሮፓጋንዳ የሚያናፍስ ድርጅት እንደሆነ ምን የገለጹትም። ታዲያ አሁን ላይ ህወሓት ምን እያደረገ ነው ሲባል አምና ላይ የነበረውን አይነት ተመሳሳይ ድርጊት እየፈጸመ መሆኑን አመላክቶ በሰብአዊ እርዳታ አሰጣጡ ጉዳይ ላይ ህወሓት አምና ያደርግ የነበረውን አሁን መድገሙ ደግሞ በቀጣይ ለወረራው እየተዘጋጀ መሆኑን ያመላክታል በሚል ብዙዎች በመንግስት በኩል ላይ ጥንቃቄው እንዲበረታ እየጠየቁ ነው።
ህዋት ምዕራቢያን ጥርስ የነከሱባት ሀገርን ደጅ መጽናቱ ተሰማ። የሰሞነኛው የህዋት ደብዳቤ ስለ ድርጅቱ አቋም መለዋወጥ ብዙ ነገሮችን እንደጠቆመ ሲነገር ውሎ አድሯል። ከተነሱት ጉዳዮች ሁሉ ግን ያልተስተዋለ የመሰለ አንድ ጉዳይ ግን አለ። ይህም ህዋት የተባበሩት አረብ ኤምሬትን አስመልክቶ አቋሙን 90 ዲግሪ አሽከርክሮ መቀየሩን የታየው። ናይሮቢ ውስጥ በአገሪቷ ፕሬዝዳንት ሩኬንያታ ሸማጋይነት መደራደር ፈልጋለሁ ባለበት ደብዳቤው ላይ በታዛቢ ነት እንዲኖሩለት ከፈለጋቸው ሀገራት ውስጥም ሀብታማ ዩናይትድ አረብ ኤምሬት አንዷ ሆና ነው የተጠቀሰችው። ነገሩም ያለው እዚህ ላይ ሆኗል። ከዚህ ቀደም ባሉት ጊዜያት በተለይም በጦርነት ተሸንፎ ወደ ትግራይ ከሸሸ ወዲህ ለሽንፈቱ ዋነኛ ጥያቄ አድርጎ ሲያቀርባት የነበረችው ሀገር ይህች ድርድሩን ትታዘብልኝ ያላት ዱባይ ሆና ነው የተገኘችው። ዱባይ ለጠቅላይ ሚኒስትር አብይ አህመድ ድሮን በገፍ ባትሸጥለት ኖሮ አዲስ አበባ እንገባ ነበር የሚለው የነ ጀነራል ጻድቃን ገብረትንሳኤ አደባባይ ንግግር ሶስት ወራት እንኳን በቅጡ ሳይሞላው ነው ህዋ 90 ዲግሪ ተሽከርክሮ ደግሞ አሁን አቡዳቢ ድረሽልኝ ሲል የተሰማው። የግንባሩ ፕሬዝዳንት ደብረጽዮን ገብረ ሚካኤልም እንዲሁ ወቀሳቸውን ሲደጋግሙ ከርመዋል። ደብረጽዮን የአረብ ሀገራት በኢትዮጵያ ውስጥ ጉዳይ ጣልቃ እየገቡ ነውና የተባበሩት መንግስታት ሀይ ይበልልን ኋላ ይቆጫቸዋል ሲሉ ደጋግመው ሲጮሁ ነው የተደመጡትም። ታዲያ ህዋት ምን ታይቶት አገሪቷ ላይ አቋሙን ቀየረ ለሚለው ጥያቄ የተለያዩ መላምቶች የተሰነዘሩበት ነው። ከነዚህ አንደኛው በዩናይትድ አረብ ኤምሬት ባለቤትነት የሚመራው ዱባይ ፖርት ከሚቆጣጠረው የሶማሌላንድ በርበራ ወደብ ላይ ኢትዮጵያ የነበራትን የ19% ድርሻ ከመነጠቁ ጋር የሚያስተሳስሩትም አሉ። ኢትዮጵያ የምትገለገልባቸውን ወደቦች ቁጥር ለማሰባጠር በመሻት በርበራ ላይ ሚሊዮን ዶላሮችን ብታፈስም ወደቡ ላይ የነበራት ድርሻ መነጠቁ ላለፉት 3 ዓመታትም የአብይ አህመድን የቅርብ ወዳጅ የነበረችው የሞሐመድ ቢን ሰልማን አገር አንዳች ቅሬታ ገብቷታል። ይህንን ቅሬታ በሽምግልና ስም ልንጠቀምበት እንችላለን የሚለው አንደኛው ሚዛን የሚደፋ ግምት ይመስላል። ከዚህ በተጨማሪ ከጥቂት ወራት ወዲህ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ቱርክ ማዘንበሉን በኢትዮጵያና ዱባይ መካከል ያለው ዲፕሎማሲያዊ ግንኙነት ለመቀዛቀዞ ማሳያ ነውና ይህንን እድል መጠቀም እንችላለን የሚለው ስሌት ደግሞ ህወሓት ያሳየ ይመስላል የሚሉ መላምቶችም አሉ። ነገር ግን ህወሓት የተለጠፈባት ይህችው የተባበሩት አረብ ኤምሬት በሩሲያው ጦርነት የተነሳ በአሜሪካ መሩ የምዕራቡ ኃይል ጥርስ እየተነከሰባት መሆኑ ይታወሳል። በአርቲስት ኤለን በድሉ ላይ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ዛሬ ፍርድ ቤት ቀረበ። የአርቲስት ኤለን በድሉ ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግና በተለያዩ ማህበራዊ ገጾች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ቢንያም ጭፍነው ሲሳይ ፍርድ ቤት ቀርቧል። መርማሪ ፖሊስ ግለሰቡ አርቲስት ኤለን በድሉና ባለቤቷን አቶ ሚካኤል መኮንንና ቤተሰቦቿን ከሀገር ውጭና በሀገር ውስጥ የሚገኙ በተደራጁ ቡድኖች በተለያዩ ማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን አስረድተዋል። በልጇ ላይ የእገታና አካል ጉዳት ማድረስ ወንጀል ሙከራ ተደርጓል ብሏል ፖሊስ ለፍርድ ቤት ባቀረበው ክሱ ላይ። የተለያዩ ገጾች በመክፈትም አርቲስቷ በባለቤቷ አሲድ እንደተደፋባት፣ በባለቤቷ በጥይት ተመታ እንደተገደለችና ባለስልጣን አጎት እንዳላት እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት መረጃ በመጻፍና በማቀነባበር በማሰራጨት የተጠረጠረ መሆኑን ነው ፖሊስ ያብራራው። ተጠርጣሪ በበኩሉ ከ4 ዓመት በፊት የከፈትኩት ገጽ ነው የጻፍኩት እንጂ ህፃናቱን አላገትኩም፣ በቡድንም ተደራጅቼ አልሰራውም ሲል ነው የተከራከረው። ፖሊስ በበኩሉ ከተለያዩ ቡድኖች ጋር በመቀናጀቶ አንዱ ለአንዱ ምንጭ በመሆን የተሰራጨ ሐሰተኛ መረጃ እውነት ለማስመሰል ለህዝብ ሲያደርሱ ነበር ሲል ነው የገለጸውም። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ለመርማሪ ፖሊስ ምርመራውን አጣርቶ እንዲያቀርብ ሲል የ11 ቀን ጊዜን ፈቅዷል። በኢትዮጵያ በአንድ ሰዓት ውስጥ 2 ሊትር ነዳጅ ማምረት የቻለው ሀገር በቀል ቴክኖሎጂ በተማሪዎች መሰራቱ በዛሬው ዕለት ተሰማ። በጅማ ዩኒቨርሲቲ 2014 ዓ.ም የሜካኒካል ምህንድስና ተመራቂ ተማሪዎች የነዳጅ ማምረቻ ማሽን መስራታቸውን የጅማ ቴክኖሎጂ ኢንስቲትዩት አስታውቋል። የነዳጅ ምርቱ ከሚዘጋጅባቸው ግብዓቶች መካከልም ያገለገሉ ፕላስቲኮች በማሰባሰብ በሙቀት አማካኝነት ፓይሮሊሲስ በተሰኘ ሂደት ለማምረት መቻሉን ነው ኢንስቲትዩቱ ያስታውቋል።
እንደሚታወቀው የቴክኖሎጂ ሀገሪቱ ያለባት የነዳጅ ጥረት የሚቀርብ በመሆኑ ተለቅ አስተዋጽኦ ከማድረጉን ባሻገር በሙቀት አማካኝነት የሚዘጋጅ የነዳጅ ማምረቻ ማሽኖ ለየትኛውም ቦታ በቀላሉ አገልግሎት ይሰጣል ነው የተባለው። እስካሁን ባለው ሙከራ በሰዓት ውስጥም 3 ኪሎ ግራም ፕላስቲክ በመጠቀም 2 ሊትር ነዳጅ ማምረት የቻለ በመሆኑ ወደፊት በስፋት ከተሰራበት ከዚህም በላይ ማምረት እንደሚቻል ነው ተመራቂ ተማሪዎች የገለጹት። አካባቢ ሊበክሉ የሚችሉ የፕላስቲክ አይነቶችን በመጠቀም አገልግሎት ላይ ማዋል የአካባቢውን ውበት የመጠበቅ ፋይዳ ይኖረዋል ምን የተባለው የነዳጅ ምርቶ ለጀነሬተር፣ ለቀላል ተሽከርካሪዎችና ለቤት መገልገያዎች ተሞክሮ ውጤታማ መሆኑ መረጋገጡን የጅማ ቴክኖሎጂ ኢንስቲትዩት መረጃ ያመለክታል። ተመራቂ ተማሪዎቹ ከአምራች ኃይሉና ከተጠቃሚ ጋር በማቀናጀት ማሽኖን በቴክኖሎጂ ማጎልበት እንደሚገባና ጥቅም ላይ እንዲውል ለማድረግም እንሰራለን ያሉ ሲሆን ከዩኒቨርሲቲ ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። በውጭ መረጃችን ሩሲያ ጅግ የከረረው ኔታ ላይ ደርሰናል ስትል ከአሜሪካ ጋር ወደ ግጭት ለታመራ እንደምትችል ስታስተነቅቅ፣ ቻይና ደግሞ ባውዳም የጦር መርከብ የታገዘ ጦር ለመምዷን በጃፓን ባህር ላይ ማድረጓን አሳወቀች። ሞስኮ በመካከላችን ያለው ውጥረት እጅግ የተካረረ መምጣቱንና ምናልባትም ወደ ግጭት ሊያመራ እንደሚችል ስትል ነው አሜሪካን ያስተነቀቀችው። በሁለቱ አያላን ሀገራት መካከለ ያለው ግንኙነት ምንም እንኳን ዲፕሎማሲያዊና ሌሎች ግንኙነቶች ሙሉ በሙሉ ባይቋረጡበትም ከቅርብ ጊዜያት ወዲህ ግን እየሻከረ መጥቷል ነው የተባለው። በተለይ ሩሲያ በዩክሬን ላይ ያለችውን ዘመቻ ከጀመረች በኋላ ግንኙነታቸው ከመሻከር አልፎ ወደ ውጥረት ነው የተሸጋገረው። ሆኖም ከዩክሬን ቀውስ በኋላም ቢሆን በራቸውን ለኮሙኒኬሽን ዝግ ሳያደርጉ ሲነጋገሩ መቆየታቸው ይታወቃል። ይሁን እንጂ አሁን ላይ የሩሲያ አሜሪካ ግንኙነት ወደሚያሰጋ ደረጃ መሸጋገሩን ነው የሩሲያ የዜና ወኪል አርአይኤ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭን ጠቅሶ የዘገበው። ቃል አቀባዩ ዲሚትሪ ፔስኮቭ ሞስኮና ዋሽንግተን ወደ ግጭት ሊያመሩ ከሚችሉበት ምዕራፍ ላይ ደርሷል ሲሉ ነው የገለጹት። ፔስኮቭ አክለውም ሲገልጹ አሜሪካ የሩሲያን ደህንነት ስጋቶች ለመፍታት ፈቃደኛ ለመሆኗን በዶንባስ ልዩ ዘመቻ ለማድረግ ምክንያት ሆኗል ሲሉም ነው የተናገሩት። አሜሪካ ሩሲያ በዲፕሎማሲያዊና በፖለቲካዊ መንገድ መዋጋት ከንቱና ለውድቀት እንደሚዳርጋት መረዳት አለባት ሲሉም ነው የተናገሩት ቃል አቀባዩ። ከአሜሪካ ጋር ያለው ግንኙነት መደበኛ ለማድረግም ብቸኛው መንገድ ይላሉ፣ ብቸኛው መንገድ የዋሽንግተን የበላይነትን መተውና ሞስኮ በማንም ላይ ጥገኛ እንደማትሆን መገንዘብ ብቻ ነው ሲሉ ነው አክሎ የገለጹት። አሜሪካ ቀደም ባለ ቀዝቃዛ ጦርነት ወቅትም ቢሆን በሩሲያም ሆነ ማንኛውም ሀገር እንዲህ አይነት ከባድ እርምጃዎችን አልወሰደችም ያሉት ቃል አቀባዩ ዲሚትሪ ፔስኮቭ አክለው ሲገልጹ አሜሪካና አጋሮቿ አሁን በሩሲያ ላይ የሚያዘንቧቸው ማዕቀቦችም የሚጎዱት ሩሲያን ብቻ ሳይሆን ማዕቀብ የሚጠሉትንም ጭምር መሆኑ ሊታወቅ እንደሚገባ ነው ደግሞ ያሳሰቡት። ይህ በእንዲህ ሳለ ቻይና ካሏት የጦር መርከቦች ውስጥም አንዱ በሆነው ለሀስ የጦር መርከብ በጃፓን ባህር ላይ የረጅም ርቀት ልምምድ ማድረግ መጀመሯን የተገለጸው የኮሚኒስት ፓርቲ ጋዜጣ የሆነው ግሎባል ታይምስ ይዞት በወጣው ዘገባው መሰረት የቻይና ሁለተኛው አይነት 055 ትልቅ አውዳሚ የጦር መርከብ ባሳለፍነው ዓመት ስራ ላይ ከዋለ ወዲህ በአይነቱ የመጀመሪያ የሆነ ግዙፍ የባህር ኃይል ልምምድ አድርጓል ነው ያለው። በልምምዱ ላይ ሉያንድ አይነት 05 ቱዲ እና ቼንግዱ አይነት 903 አውዳሚ የጦር መርከቦች መሳተፋቸውን ከስፍር የወጡ መረጃዎች አመላክተዋል። የጃፓን መከላከያ ሚኒስቴር ባወጣው መረጃው ሶስቱ የቻይና የጦር መርከቦች ናጋሳኪ ከሚገኘው ፉክ ደሴት በ200 ኪሎ ሜትር ርቀት ላይ መታየታቸውን ያስታወቀው የቻይና ባህር ኃይል በጣም አስፈሪ በሆነ ሁኔታ በርካታ የጦር መርከቦችን እየገነባ ሲሆን ባለው ጦር መርከብ ብዛትም ከዓለማችን ላይ ካሉ ግዙፍ የጦር ኃይሎች አንዱ መሆን ችሏል ነው የተባለው። ቻይና ለሐስ የተሰኘውን ሁለተኛው አይነት 055 ትልቅ አውዳሚ የጦር መርከብ ባሳለፍነው ዓመት ወደ ስራ ማስገባቷ ይነገራል። አንዳፍታዎች ነን። ለዚህ ነው ይጠናቀቃል። በያላችሁበት መልካም መልካሙን ተመኘን። ሰላም።